የፈለገ ሰው መጮህ ይችላል፣ መብቱ ነው። ማልቀስ ይችላል፣ መብቱ ነው። የኦሮሞን ህዝብ መብት ግን መድፈቅ አይችልም። የአንጋቶምን የአኟን መብት ጨፍልቀ ኢትዮጵያዊ ነኝ ብለት ልትጨፍር አትችልም። ትጠፋለ፣ የጊዜ ጉዳይ ነው፣ ትጠፋለ። እኔ በሚል እብሪት የትም አይደረስም። ወደፊት እየሄደች ባለችበት አገር በትላንትና በሬ ዘንድሮ አይታረስም። ቆሞ ቀሮችን መታገል አለብን። ኢትዮጵያን የሚመጥናት ነገር ሊደረግ ይገባል። በሁሉም መስክ በሁሉም መስክ ኢትዮጵያን የሚመጥናት ነገር ካደረግንና ቆሞ ቀሮችን ከታገል አዲስቷን ኢትዮጵያውን ማድረግ እንችላለን። ጩኸቶች አሉ፣ ለቅሶዎች አሉ፣ የተለያየ ድምፆች አሉ። እነዚህ ድምፆች የጊዜ ጉዳይ ነው። እውነቶች ውስጣቸው ስለሌለ፣ ምክንያታዊነት ውስጣቸው ስለሌለ፣ ኢትዮጵያዊነትን ያላስቀደሙ ስለሆነ ይንኮታኮታሉ፣ ይጠፋሉ፣ ይጠፋሉ። አንዳንዱ አሁን ኢትዮጵያ ተዳካማለች፣ ፈረሰች ይላል። ኢትዮጵያማ እየተጠነከረች ነው። ኢትዮጵያማ ስንት ታሪክ ሰራች እኮ ባለፉት ዓመታት። ለኢትዮጵያ መስዋዕትነት የሚከፈል ትውልድ እኮ መጣ። የራሱን ታሪክ የሚጽፍ መጣ። ኢትዮጵያማ ስትነካ ቁጭ እያላይም ብሎ የሚሰለፍ ቄሮና ቀሬ የተፈጠረበት ሁሉም የሀገሪቷ ወጣት የተነሳበት ሁኔታ ተፈጠረ። እነዚህን ታሪኮች እነዚህን ድሎች ሰብሰብ አድርገን አቅም አድርገን ያሉ ችግሮች ደግሞ እኩልነት ላይ፣ ነፃነት ላይ፣ ወንድማማች ላይ ያሉትን ችግሮች ፈተናዎች እየተጋፈጥ ዲሞክራሲያዊ መብቶች፣ ሰብአዊ መብቶች እንዳይከበሩ የሚያደርጉ እሳቢዎችን፣ አካሄዶችን እየታገል የተለያየ ነገር ደግሞ መሸሸጋ የሚያደርጉ ሃይማኖትን፣ ብሔርን መሸሸጋ የሚያደርጉ ኋላ ቀር አስተሳሰቦችን፣ ቆሞ ቀር አካሄዶችን ታግለን በማድረቅ ኢትዮጵያ ውስጥ ሁለንተናዊ ብልጽግና እንዲረጋገጥ ሁሉም ሰው በምንወዳት ሀገራችን ልክ ኃላፊነታችንን ልንወጣ ይገባል። ኦሮሚያ ከወደቀች ኢትዮጵያ ልትቆም አትችልም። ኦሮሚያ ከቆመ ግን ኢትዮጵያ ትቆማለች። ገዳ ድሮ ተረት ነው፣ እንደ ተረት ነው የሚታየው። ይፈራል፣ ይደበቃል ሰው። አሁን ግን ህይወት ነው ገዳ። ለምን? እያስተማርንበት ነው። ገዳ ከአንደኛ ክፍል ጀምሮ ትምህርት ስርዓት ውስጥ እንዲገባ ሰው እንዲማርበት እያደረግን ነው። ሰፎ አሁን ትምህርት ውስጥ እንዲገባ እያደረግን ነው። ሰው ሰፎ እንዲኖረው ኦሮሞ ባህል ወንድ ለሴት ሰፎ አለው፣ ለተፈጥሮ ሰፎ አለው፣ ለፈጣሪ ሰፎ አለው። ሞራል ስነ ምግባሩ የጠነከረ እንዲሆን ለማድረግ ስለዚህ በዚህ የተገነባ ከራሱ ወደ ራሱ ማንነት የተመለሰ ከራሱ ከአባቶቹ ከቅድመ አያቶቹ እውቀት የተማረ የኢትዮጵያ ነባራዊ ሁኔታ ላይ የተማረ ከወንድም ህዝቦች ላይ የተማረ ከዓለም ላይ የተማረ ተወዳዳሪ የሆነ መፍጠር ነው። አሁን የምንመስለው ትርምሱ፣ ጩኸቱ፣ የሀሳብ ድህነቱ ወዘተ ሌላ ነገር አይደለም። ከዚህ ከውድቀቱ የመጣ ነው። ከአየር ላይ አልመጣም። ከእውቀት ውድቀት፣ ከትውልድ ውድቀት የተቀዳ ነው። ዛሬ የምንመስለው ትናንትና የተዘጋጀ ነው ያለ። አሁን ደግሞ የምንዘጋጀው ነጊያችንን ይወስናል። ዛሬ የተዘጋጀ ነው ያህል ነገ ይመስላል። ስለዚህ ግንባታ ስንል አንደኛው ይሄ ነው። ሁለተኛው ግንባታ ኢኮኖሚ ነው። በኦሮሚያ መገንባት የምንፈልገው ነው ጠንካራ ኢኮኖሚ መፍጠር ጠንካራ ኢኮኖሚ መፍጠር። ኢትዮጵያ ትልቅ ጸጋ ያለው ሀገር ነው። የኦሮሚያ ትልቅ ጸጋ አለ። መሬት አለ፣ ማዕድን አለ፣ ውሃ አለ፣ የሰው ኃይል አለ። ዓለም ላይ ያለንበት አቀማመጥ ስትራቴጂክ ነው። የዓለም ገበያ ልንጠቀምበት የዛሬ ሶስት ዓመት አራት ዓመት አምስት ዓመት የነበረው ኦሮሚያና ዛሬ ያለው ኦሮሚያ ኮምፕሊትሊ ይለያያል። ገቢውን ከ16 ቢሊዮን 56 ቢሊዮን ያደረሰ አሁን ደግሞ 78 ቢሊዮን ለማድረስ እየሰራ ያለ በጀቱ ከ68 ቢሊዮን 158 ቢሊዮን የደረሰ ትምህርት ጠቅላላ ኦሮሚያ ውስጥ የነበረው ትምህርት ቤት 14 ሺህ ምናምን ነው የነበረው። አሁን ከ27 ሺህ በላይ ሆኗል። እዚህ ከፍተኛ ለውጥ ነው የመጣው። ባህላዊ እሴቶቻችን ተጥሎ ነው የነበሩት። አሁን ኢኮኖሚ አቅም የሆኑበት ተጃጅል ለሙማ፣ መነሙርቲ አዳ፣ ቡዛ ጎኖፋ፣ ጋቸነ ስርና ከፍተኛ ለውጥ እያመጡበት ያለበት ሂደት ይሄ ነው ግንባታ። በወሬ አይገነባም። ሀገር ክልል የተሰጠን ኃላፊነት ክልሉን መገንባት ያን ኢትዮጵያን የሚገነባው ወሬ ቀረርቶ ሐሜት አይገነባም፣ ጥላቻ አይገነባም። አሁን እዚህ በፍንፍኔና ኦሮሚያ ልዩ ዞን ዙሪያ የአስተዳደር ወሰና አበጅተናል። እሱ ማዕከል አድርገን ሸገር የሚባል ትልቅ ከተማ መስርተናል።
ሜቢ ወደፊት ትልቅ የኢትዮጵያ ኢኮኖሚ አቅም ሊሆን የሚችል አዳማና ሞጆ መሀል ላይ ትልቅ የስፔሻል ኢኮኖሚክ ዞን መስርተናል። ስራው እየተጀመረ ነው ያለው። እነዚህ ሁሉ አቅሞች እንዲሆኑ ሌሎች ከተሞችም ሰብሰብ ብሎ ጉልበት ኖሯቸው ከተሜነት እንዲጠነክር፣ ከተሜነት ደግሞ የማምረቻ ማዕከላቶች እንዲሆኑ፣ የፈጠራ ማዕከላቶች እንዲሆኑ፣ የኢንተርፕረነሮች ማዕከላቶች እንዲሆኑ፣ የሙያተኞች እጅና አእምሮ የተገናኘበት ትውልድ ማዕከላቶች እንዲሆኑ ጠንከራ ግን እየሰራ ነው። በዚህ ነው ኦሮሚያ መገንባት የምፈልገው። በሃይማኖት፣ በብሔር፣ በጾታ፣ በተለያየ ፍላጎቶች በሙያ የተከበረባት አገር እንደምትሆን ምንም ጥርጥር የለኝም። ምክንያቱም ጠንካራ መሪ አለን። ጽንፈኝነት የወደቀ አስተሳሰብ ነው፣ የተሸናፊዎች አስተሳሰብ ነው፣ የኋላ ቀሮች አስተሳሰብ ነው። ኢትዮጵያ ውስጥ ጽንፈኝነት መነሻዎቹ ሶስት ናቸው። አንደኛው ከበታችነት ስሜት የሚመነጭ ጽንፈኝነት ነው። ሁለተኛው ደግሞ ከሚገባው በላይ ሆኖ ለመታየት እና ለመገኘት የሚደረግ ጽንፈኝነት ነው። ሶስተኛ ደግሞ የውጭ ኃይሎች የሚፈጥሩት ጽንፈኝነት ነው። በሃይማኖት ሊሆን ይችላል፣ በብሔር ሊሆን ይችላል ወዘተ። እነዚህ ሶስቱ ናቸው መሰረታዊ የጽንፈኝነት መነሻዎቹ። የበታችነት ስሜት ራስን ካለማወቅ፣ የህዝብን አቅም ካለማወቅ፣ ነባራዊ ሁኔታን በአግባቡ ገምግሞ ከነባራዊ ሁኔታ ያለመነሳት፣ ታሪክን በአግባቡ ያለመረዳት፣ ካለፈው መንገድ ይልቅ የሚቀረውና ከፊታችን ያለው ጉዞ ታላቅ መሆኑን በአግባቡ ካለመረዳት፣ እዚህ ላይ ደግሞ በጉልበት ፍላጎቶችን አሳካለሁ ብሎ ሲሄድ እሳት ይሆናል፣ ጥፋት ይሆናል ማለት ነው። ስለዚህ አንዱ መነሻ ይሄ ነው። ሁለተኛው መነሻ ከዚህ በፊት አስር ሲበላ የነበረ ሰው ሶስት ብላ ስትለው እና ሶስት የሚገባው ከሆነ ሆዱን ለሶስት ከማመቻቸት ይልቅ በጉልበት ሰባቱን ቀምቶ ሰባቱን ባዶ ሆዱን አሳድሮ እንደለመደው የመኖር ፍላጎት የመኖር አባዜ ነው የማይገባህን ለማግኘት። እዚህ ላይ ጉልበት ሲጨመር ጥፋት ይሆናል። ሶስተኛ ደግሞ ኢትዮጵያ ካላት ጂኦፖለቲካዊ ሁኔታ የብሔር ስብጥር የማንነት ብዙ የብዙሃ ማንነት ባለቤት መሆኗን የነበሩት ስርዓቶች ደግሞ ይህንን በአግባቡ ማስተናገድ ባለመቻላቸው ከኢትዮጵያዊ ማንነትና የብሔር ማንነት በአግባቡ መሳ ለመሳ እንዲሄድ በአግባቡ ባለመሰራቱ ከዚህ ጋር ተያይዞ ደግሞ ያሉ ክፍተቶችን፣ ኩርፊያዎችን በየመንደሩ እያደራጀ ደግሞ የሚጫወት ኃይሎች አሉ። የኢትዮጵያ ታሪካዊ ጠላቶች ወዘተ ኃይሎች አሉ። እነዚህ ሶስቱም ኃይሎች ሄዶ ሄዶ የኢትዮጵያ ጠላቶች ናቸው። ኢትዮጵያን የሚያፈርሱ፣ ኢትዮጵያን የሚያዋርዱ፣ የኢትዮጵያን ልዕልና ዝቅ የሚያደርጉ፣ የኢትዮጵያን ታሪክ የሚያጎድፉ የጥፋት ኃይሎች ናቸው። እነዚህን መታገል ያስፈልጋል። እነዚህ ኃይሎች ሶስት ነገር ነው እንደ ትልቅ መሰረትና ትልቅ አቅም መንገድ የሚጠቀሙት አንደኛው እንደ አቅም የሚጠቀሙት ኋላ ቀርነትን ነው። ምክንያታዊነትን አይወዱም። መረጃ አይወድም። ይህ ኃይል መረጃ አይወድም፣ ምክንያታዊነት አይወድም፣ ትንተና አይወድም፣ ነባራዊ ሀቁን በአግባቡ መረዳት አይፈልግም። ከክደት ነው የሚነሳው። ያገኛትን አንዷን ጫፍ በማጣመም ነው የሚነሳው። ስለዚህ በጣም ኋላ ቀርነት ነው መሸሸጊያው። ሁለተኛው ይሄ ኃይል በጉልበት ነው የሚሄደው። ፍላጎቶቹን በአግባቡ በአሰራር በዲሞክራሲ በምርጫ ሊያስፈጽም አይችልም። ስለዚህ ጉልበት ያስፈልገዋል። ጉልበቱን ለማግኘት ደግሞ የተለያዩ ነገሮችን ይጠቀማል። እከሌ በድለዋል፣ እከሌ አጥፍተዋል፣ እከሌ እንዲህ እያደረገህ ነው፣ እንዲህ ሊያደርግ ነው ወዘተ የሚሉትን ነገሮች ተጠቅሞ በእነዚህ ኋላ ቀር አካሄዶች ነው የሚሄደው እና ጉልበት ነው የሚጠቀመው። ያለ ጉልበት እነዚህ ሀሳቦቹን ማራመድ አይችልም። ሀሳቦቹን መሸጥ አይችልም። ሶስተኛ እንደ መንገድ የሚጠቀመው በጣም በዚህ ዙሪያ የተሰባሰቡ የጥቅም ኃይሎችን ነው የሚፈጥረው። ይህንን ማዕከል አድርገው ጥቅማቸውን የሚያረጋግጡ ብሔርን ማዕከል ተገና አድርገው ሃይማኖትን ተገና አድርገው
يهون غوسان تغنى درغو يهون يتلاي يعلوتن نغروش ما تغنى درغو يراساتشون في اللاغوت الزاوست اميار رغاقتوتن يدتوشن يفتر ميدو النزي عيلوج تقنبلي اللبت ديمقراسي بسفنبت وحالا قررنت بتفتابت بوتا لا هك بوتا اللاجو قلبت اياتو يدالو لذي نزي حالا قرر يصنف جنت السابيوج متاقل ياسفل لقال بمكنات عينت متاقل ياسفل لقال ما قالت ياسفل لقال مدبابك عاسفل لقال مششق عندي نوراتشو مفكاد عاسفل لقال سن جادر رجن كيدن يتوبي عندي تلمان لمن نادر